ቴሌግራም እንግዲህ ከዚህ ቀደም ቴሌግራምን የምንጠቀመው ስልክ ለምሳሌ በኔትወርክ ስልክ ለመደወል አንድ፣ ሁለተኛ ሜሴጆች ለመላክ፣ ሶስተኛ ዳታዎችን የተወሰኑ ዳታዎችን ስቶር ለማድረግ ይጠቅመናል። ሶ አሁን ላይ ደግሞ ቴሌግራም የተለያዩ ፊቸሮችን በውስጡ አካቶ ቴሌግራም ለቨርሳታይል አፕሊኬሽን ወይም ለዘርፈ ብዙ ጥቅም ሊውል ኦልሬዲ መጥቷል። ሶ እኛ ልክ ማድረግ ያለብን ቴክኖሎጂዎች ሲወጡ ቴክኖሎጂዎችን ፕሮፐርሊ ማኔጅ አድርገን ለመጠቀም ስለዛ አፕሊኬሽኖች ማወቅ ያለብን መሰረታዊ የሚባሉ ነገሮችን እንድታውቁ ያክል ለእናንተ አስቤ ይዤላችሁ የመጣሁት ነገር አለ። ሰው ለዚህ ቻናል አዲስ ከሆናችሁ በትህትና የምጠይቃችሁ ነገር ቢኖር ቻናልን ሰብስክራይብ በማድረግ እኔን ኢንስፓየር እንድታደርጉኝ እፈልጋለሁ። ሰው ቀጥታ ወደ ወደዛሬው ቪዲዮ እገባለሁ። ሰው በመጀመሪያ ደረጃ ሴቲንጎች አሉ። እዛ ላይ መሰረታዊ የሚባሉ ሴቲንጎች እኛ ሴቲንጎችን ማወቅ አለባችሁ። ሴቲንጎች ውስጥ ገብታችሁ ማስተካከል አለባችሁ። ምክንያቱም ዋሌት ነው ቴሌግራም ቢዝነስ ኦፊስ ነው ቴሌግራም። ስለዚህ ያን ሁሉ ሴኪርድ ለማድረግ ስለ ቴሌግራም አንዳንድ ነገሮችን ካላወቃችሁ፣ ሴቲንግ ላይ መስተካከል ያለባችሁ ነገሮችን ካላወቃችሁ መጨረሻ ላይ ሰፈር ታደርጋላችሁ። ስለዚህ ይህን በማሰብም ነው ይህን ቪዲዮ ለእናንተ ልሰራላችሁ ያሰብኩት። ሰው በመጀመሪያ ደረጃ ላይ እዚህ ጋር ዴስክቶፓችሁ ላይ ወይም ስልካችሁ ላይ ትመጡና ቴሌግራም ትላለች። ቴሌግራሟን ክሊክ በማድረግ ትከፍቱታላችሁ። ሰው ልክ እንደከፈታችሁ እንዲህ አይነት ነገር ታገኛላችሁ። ልክ በቀኝ በግራ በኩል ምሮ የምታገኙት ሶስት ሰረዝ ምልክቷን ታገኛላችሁ። ሶ እችኛዋም ማለት ነው። ሶ እዚህ ሶስት ሰረዝ ምልክቷ ላይ ክሊክ በማድረግ ቀጥታ ወደ ፕሮፋይላችሁ ይዟችሁ ይሄዳል ማለት ነው። ሶ ፕሮፋይላችሁ ላይ ቀጥ ብላችሁ ወደ ታች ስትወርዱ ምንድነው የምታገኙት? ሴቲንግ የምትለውን ታገኛላችሁ። ስለዚህ እችኛውን ሴቲንጓ ላይ ክሊክ ታደርጋላችሁ ማለት ነው። ሶ ዋንስ ሴቲንጋችሁን ካገኛችሁ በኋላ ሴቲንግ ላይ በጣም መሰረታዊ የሚባሉ ነገሮች አሉ። ከዛ ውስጥ ስለ ፕራይቬሲ ኤንድ ሴኩሪቲ እና ዲቫይስ ላይ ያለውን መሰረታዊ የሚባሉ ነገሮችን አሳያችኋለሁ። በመጨረሻ ስለ ቴሌግራም ፕሪሚየም ፊቸር ማወቅ ያለባችሁን መሰረታዊ የሚባሉ ሀሳቦችን ሼር አደርግላችኋለሁ። ሰው በመጀመሪያ ደረጃ ዲቫይስ ይላል። ስለዚህ ዲቫይስ ላይ ክሊክ አረኩኝ። ሰው እንግዲህ እዚህ ላይ እናንተ ማወቅ ያለባችሁ ነገር ቴሌግራም በአንድ ቴሌግራም አካውንት 3፣ 4፣ 5 እስከ 10 ዲቫይሶች ላይ ኮምፒውተር ላይ ሊሆን ይችላል፣ የተለያዩ ስልኮች ላይ ሊሆን ይችላል፣ ታብሌት ላይ ሊሆን ይችላል። በአንድ ስልክ ከፍታችሁ በአንድ ፎን ነምበር ከፍታችሁ እስከ 10 ባሉ ዲቫይሶች ላይ ፕሮፐርሊ መጠቀም ትችላላችሁ። ታዲያ ይህን ስታደርጉ የራሱ የሆነ ጎንዮሽ ጉዳት አለው። ያ ጉዳት ምንድን ነው? እናንተ ሎጊን ያደረጋችሁትን ዲቫይስ ባበዛችሁት ቁጥር ዲቫይሳችሁን ሚሞራይዝ ማታደርጉ ከሆነ ሌሎች ሰዎች በእናንተ አካውንት ላይ ገፍቶ ወይም የእናንተን አካውንት በመጠቀም ለሮንግ ፐርፐዝ ሊጠቀም ይችላል፣ ወይም ሀክ ሊያደርጋችሁ ይችላል፣ ወይም መረጃ ውስጥ ያለውን መረጃ ፕራይቬት የሆነ መረጃ ሀክ አድርጎ ለራሳቸው ፐርፐዝ ሊጠቀሙ ይችላሉ። ስለዚህ ከሀከሮች የራሳችሁን ለመጠበቅ አክቲቭ ሲዥን የምትለውን በደንብ ተጠንቀቃችሁ ማወቅ አለባችሁ። ስለዚህ አክቲቭ ሲዥን ላይ ምንድን ነው ያለው ብላችሁ ከጠየቃችሁኝ አክቲቭ ሲዥን ላይ ማለት ሎግ ኢን ያደረጋችሁትን አካውንት ወይም ኤሌክትሮኒክስ ወይም ዲቫይስ ነው የምታገኙት። ስለዚህ እዚህ ላይ እንደምትመለከቱት ለምሳሌ 6 ሎጊን የተደረጉ ዲቫይሶች አሉ። ከዛ ውስጥ እነኛውን 6ቱም የኔ ናቸው። የመጀመሪያው ዴስክቶፕ የመጀመሪያውና የመጨረሻው ዴስክቶፕ ኮምፒውተር ነው። ሌሎቹ አንደኛው ታብሌት፣ ሌሎቹ ደግሞ ስማርትፎኖች ናቸው። ይህን እንግዲህ እንደምትመለከቱት በአንድ አካውንት 6 የተለያዩ ዲቫይሶች ላይ ሎጊን አድርጌያለሁኝ ማለት ነው። ሶ በዚሁ ልክ እኔ ማላውቀው ለምሳሌ አንደኛው ሌላ ዲቫይስ መጥቶ በእኔ አካውንት ሎጊን አድርጎ ቢገባ ወይም ኢናናዘር ሲናሪዮ ሀክ ቢያደርገኝ እንዴት አድርጌ ነው በቀላሉ ማስመለስ የምችለው? እንዴት አድርጌ ነው በቀላሉ ከኔ አካውንት ላይ ማውጣት የምችለው የሚለውን በመጀመሪያ ደረጃ ላሳያችሁ። እንግዲህ ሃኪንግ ጽንሰ ሀሳቡ በጣም ሰፊ ነው። ሀክ መደረግ ማለት ቀላል አይደለም። አልጎሪዝም ነው፣ ኮዲንግ ነው። ግን በቀላሉ በእንደዚህ አይነት ነገሮችም ያው ሰዎች ሀክ ይደረጋሉ ማለት ኢናናዘር ሴንስ ሰዎች ለኔጌቲቭ ፐርፐዝ ለመጠቀም ወይም እናንተን ለመጉዳት ሲፈልጉ የግል መረጃችሁን ፎሎ አፕ ለማድረግ በእንደዚህ አይነት ወይ ሊገቡ ይችላሉ። ሃኪንግ ጽንሰ ሀሳቡ ወይም ኢንጂነሪንግ ባክግራውንዱ በጣም ቨርሳታይል በጣም አድቫንስድ የሆነ ኮንሰፕት ቢሆንም መሰረታዊ የሚባሉ ሃኪንግ ሲስተሞች በትናንሽ አፕሊኬሽን አፖች ላይ ሊደረጉ ይችላሉ። ሶ
በዚህ ወይ እንግዲህ ሌላ ለምሳሌ እቺ ሳምሰንግ ጋላክሲ የምትባለው አፕሊኬሽን ወይም ሳምሰንግ ጋላክሲ የምትባለው ዲቫይስ ስልኬ ላይ ወይም አካውንቴ ላይ እኔ በማላቅበት ወይ ኮኔክት ቢደረግ እንዴት አድርጌ አስወጣለሁኝ? ስለዚህ እሱ ላይ ጫን አድርጋችሁ ወይም ክሊክ ስታደርጉ የምታገኙት አለ ሳምሰንግ ጋላክሲ ታፖርት 10.1 ጁን 28 ጁን 28 ኦልሬዲ ገብቷል። የገባበትን ቀን እዚህ ጋር ያሳያል። የቴሌግራም አንድሮይዱን የዛን ዲቫይስ አንድሮይዱ ምን አይነት ነው? ሎኬሽኑ የት ነው? ኢትዮጵያ ውስጥ ነው? ናይጄሪያ ውስጥ ነው? ወሬቨር ያለበትን አካባቢ ይናገራል። ለምሳሌ ሎኬሽን እዚህ ጋር ይላል እንደምትመለከቱት። ስለዚህ ሎኬሽኑን ኮፒ አድርጋችሁ እዛ ጋር ሄዳችሁ አይፒ አድሬሱን አክሰስ ማድረግ ትችላላችሁ። ኢንተርኔት ፕሮቶኮሉን ማለት ነው። በሶስተኛ ደረጃ አክሰፕት ሴክሪት ቻቶችን መቀበል ይችላሉ አልችልም የሚለውን እና አክሰፕት ኮሎችን መቀበል ይችላሉ አልችልም የሚለውን ይህን ሁሉ እዚህ ላይ ታገኙታላችሁ። ሶ በዋናነት እዚህ ጋር ላሳያችሁ የፈለግኩት ነገር ሳምሰንግ ጋላክሲ ሌላ እናንተ ማታውቁት አይነት ዲቫይስ ከሆነ ቀጥታ ተርሚኔት ሲዥኑን ተርሚኔት በማድረግ ወጥታችሁ አውጥታችሁ የራሳችሁን አካውንት ሴኪዩርድ ወይም ሴቭ ማድረግ ትችላላችሁ። ስለዚህ ተርሚኔት ለማድረግ እዚች ጋር ትመጡና ተርሚኔት ሲዥን የምትለውን ክሊክ ታደርጉታላችሁ ማለት ነው። ሌላም ኢዚ ኖትም ለምሳሌ በተጨማሪ እዚህ ጋር ከፈለጋችሁ ኢዚ ኖት የሚለውን እዚህ ጋር እንደምትመለከቱት ሎኬሽን አለ። አዲስ አበባ ኢትዮጵያ ነው። አክሴፕት ኮል ይላል። ሶ ኮል አክሴፕት ኦልሬዲ ቼክ ተደርጓል። ቴሌግራም ያው ዴስክቶፕ 4.10.2 የሚለው ዴስክቶፕ ዲቫይስ ነው እዚህ ጋር ኮኔክት ተደረገው። ስለዚህ ይህን ካወቃችሁ በኋላ የእናንተ አለመሆኑን ስታረጋግጡ ቀጥታ ምን እንደምታደርጉት ተርሚኔት ዲሲዥን በማለት ታወጣላችሁ ማለት ነው። ሶ በዚህ ወይ እንግዲህ ሰዎች ወደ እናንተ በማወቅም ባለማወቅም ሊገቡ ይችላሉ። ቤተሰብም እናንተ ሊከታተላችሁ ሊገቡ ይችላሉ። ኤኒዌይስ የገባውን አካውንት በእንደዚህ አይነት ወይ ማስወጣት ትችላላችሁ ማለት ነው። በሌላ ሲናሪዮ እንግዲህ ሴቲንግ ኤንድ ፕራይቬሲ ላይ ወይም ፕራይቬሲ ኤንድ ሴኪሪቲ ላይ በመግባት ሰዎች ሀክ እንዳያደርጓችሁ ቱ ስቴፕ ቬሪፊኬሽን የሚባል ስቴፕ አለ። ያን ቱ ስቴፕ ቬሪፊኬሽን በማሟላት ወይም ሴቲንግ በማስተካከል ሰዎች በምንም አይነት ወይ እናንተ ሳትፈቅዱላቸው እናንተ ፐርሚሽን ሳትሰጧቸው በእናንተ ሊንክ በእናንተ ዩዘርነም መግባት እንደማይችሉ ማድረግ ትችላላችሁ ማለት ነው። እንዳይችሉ ማድረግ ትችላላችሁ። ስለዚህ ፕራይቬሲ ኤንድ ሴኪሪቲ ላይ በመሄድ ቱ ስቴፕ ቬሪፊኬሽን የምትላለች። ይቺ ቱ ስቴፕ ቬሪፊኬሽን ማለት ማንኛውም ሰው ወደ እናንተ አካውንት ለመግባት ሲፈልግ ቀጥታ የቴሌግራም ካምፓኒ ወደ እናንተ ሞባይል ስልክ ሜሴጅ ይልካል። ሶ ያን ሜሴጅ ባለአራት ዲጂት ሜሴጅ እዚህ ላይ ሳሚት እስካላደረጋችሁ ወይም የምትገቡትን ወይ በምትገቡበት ዲቫይስ ላይ ሳሚት ካላደረጋችሁ ወይም ኢንሰርት ካላደረጋችሁ በምንም አይነት ሚንስ ሊከፍትላቸው አይችልም ማለት ነው። ስለዚህ ቱ ስቴፕ ቬሪፊኬሽን በእንደዚህ ወይ ሴት በማድረግ ቴሌግራማችሁን ሴኪርድ ማድረግ ትችላላችሁ። እኔ አሁን ስለማልፈልግ አልፋለሁኝ። የሚፈልግ ቢሆን ሴት ፓስወርድ ይላለሁኝ። እዚህ ጋር እንደምትመለከቱት ኢንተር ፓስወርድ ይላል። ስለዚህ እዚች ላይ ታስገቡና ኔክስት በምትሉበት ጊዜ ቀጥታ ቱ ስቴፕ ቬሪፊኬሽን ሆኖላችኋል። ይሄ ማለት እንግዲህ እናንተም ያችን ቬሪፊኬሽን በመያዝ እዛ የምትፈልጉበት አይነት ዲቫይስ ላይ ስትሄዱ ያችን ፓስወርድ ስታስገቡ ነው ኤኒ ዲቫይስ ላይ የሚከፍትላቸው ማለት ነው። ወይም የሚከፍትላችሁ ቀጥታ ያ ሜሴጅ የሚመጣው ከቴሌግራም ካምፓኒ ነው ማለት ነው። ሶ ሌላኛው እናንተ እንድታውቁ የሚፈልገው ነገር እዚህ ጋር ቴሌግራማችሁን ሎክ ማድረግ ትችላላችሁ። ፓስዋርድ ሎክ በማስገባት አሁን እዚህ ጋር ኦፍ ነው። ስለዚህ እዚህ ጋር ኢናብል ፓስዋርድ ለምሳሌ ብላችሁ ፓስዋርድ በማስገባት ቴሌግራማችሁን መጠቀም ትችላላችሁ። ሌላኛውን በጣም ወሳኙ ነገር ቴሌግራም በአሁኑ ሰዓት ለቢዝነስ ፐርፐዝ እየዋለ ይገኛል። ስለዚህ ያን ለቢዝነስ ፐርፐዝ ለመጠቀም ስትፈልጉ እዚች ጋር ቴሌግራም ፕሪሚየም የምትላለች። ዋጋው በጣም ተመጣጣኝ ነው። እኔ ፕሮሞት እያደረጉ አይደለሁም፣ ግን በጣም ተመጣጣኝ ዋጋ ስለሆነ እንደምትመለከቱት እዚህ ጋር ለምሳሌ አኑዋል የወር ቻርጅ የምታደርጉት አሁን በኔጌቲቭ 16% ዲስካውንት ተደርጓል። ስለዚህ 62 ብር 62.49 ብር በወር ትከፍላላችሁ። በአመት ደግሞ 749.9 ብር በአመት ትከፍላላችሁ ማለት ነው። በዋናነት መንዝሊ ለምሳሌ ከፈለጋችሁ እዚህ ጋር እንደምትመለከቱት 74 ብር ከ99 ሳንቲም በወር እየከፈላችሁ ይህን ሁሉ ስቶሬጅ ይህን ሁሉ አድቫንቴጅ ከዛ ላይ ማግኘት ትችላላችሁ። የመጀመሪያው እንግዲህ እዚህ ላይ እናንተ የምትጠቀሙት አንደኛው ስቶሬጅ ነው። አንሊሚትድ የሆኑ ፖስቲንጎችን ማድረግ ትችላላችሁ። ፕራዮሪቲ ኦርደር ማድረግ ትችላላችሁ። ስቲዝ ሞድ፣ ፐርማነንት ቪው ስቶሪ ሞር የተለያዩ ነገሮችን እዚህ ላይ ማድረግ ትችላላችሁ። ሌላኛው አንሊሚትድ ክላውድ ስቶሬጅ ነው። 4G ፐር ኢች ዶክመንት። ስለዚህ አንሊሚትድ ስቶሬጅ ፎር ዩር ቻትስ ኤንድ ሚዲያ ኦቨርኦል። ስለዚህ አንሊሚትድ የሆነ ስቶሬጅ ታገኛላችሁ። ከምን ከፕሪሚየም ቨርዥኑን ከገዛችሁ በኋላ። ሌላኛው እንደምትመለከቱት
ደብል ይችላል። ስለዚህ ቻናል እስከ 1000 ቻናሎችን መክፈት ትችላላችሁ። እስከ 30 ፎልደሮችን፣ እስከ 10 ፒኖችን፣ እስከ 20 ፓብሊክ ሊንኮችን እና 4 አካውንት እና ከዛ በላይ ቴሌግራማችሁ ላይ መያዝ ትችላላችሁ ይላል። ሌላኛው እንግዲህ እንደምትመለከቱት ቴሌግራም ቢዝነስ ነው። ቴሌግራም ቢዝነስ ላይ ስትገቡ በጣም ወሳኝ ነገሩ እዚህ ጋር ነው። እናንተ ላሳያችሁ የፈለግኩት እንግዲህ ስሞል ቢዝነስ በቴሌግራም አካውንት ራን ማለት ትችላላችሁ። አንደኛው ሎኬሽን በጣም ወሳኝ ነው የቢዝነስ አድረስ። ስለዚህ ቢዝነስ አድረስ ሎኬሽናችሁን እዚህ ላይ ቴሌግራማችሁ ላይ አክቲቭ ታደርጋላችሁ። ለምሳሌ እኔ መገናኛ ሆኜ ከስተመሬ ከሜክሲኮ መጣ ከሆነ መገናኛ ያለበትን ሱቅ ያለበትን አድረስ በሎኬሽን አስገባለሁ ማለት ነው። እዚህ ጋር እንደምትመለከቱት ፕሪሚየምን ካስገባው በኋላ እዚህ ጋር ሎኬሽን አስገባለሁኝ። ሶ ሎኬሽን በማስገባበት ጊዜ ቀጥታ በዛ ሎኬሽን ምን ያደርግልኛል ማለት ነው። ቴሌግራም ቢዝነስ ሎኬሽንን ቲክ ኢንሰርት ካደረኩ በኋላ በዛ ሎኬሽን ሰዎች እኔን ኮንታክት ያደርጉኛል ወይም ይመጣሉ ማለት ነው። ሌላኛው እንደምትመለከቱት እንግዲህ ስለ ቢዝነስ ቴሌግራም ቢዝነሱን ትንሽ በደንብ ቬሪፋይ ላድርግላችሁ እና እንደምትመለከቱት ሌላኛው እንግዲህ ኦፕኒንግ ሀወር ነው። ኦፕኒንግ ሀወራችሁ ምን ያህል ነው የሚለውንም በዛ ታገኛላችሁ። ኪውክ ሪፕላይም ከፈለጋችሁ ኪውክ ሪፕላይ ሾርት ሜሴጆችን ታገኛላችሁ። ግሪቲንግ ሜሴጆችን ታገኛላችሁ። ሌላኛው በጣም ልታውቁት የሚገባው ነገር ምንድን ነው? አዌይ ሜሴጆችን ሰዎች ኖቲስ እንዲያደርጉ ሊንክ የቻት ሊንኮችን፣ ስታርት ፔጆችን፣ ቻት ቡቶችን ሁሉ በቴሌግራም ቢዝነስ ላይ ማወቅ ማግኘት ትችላላችሁ ነው። ስለዚህ ቴሌግራም ፕሪሚየም ቨርዥን ይህ ሁሉ አድቫንቴጅ አለው እና ቴሌግራም ፕሪሚየም ቨርዥን ኢንስቶል በማድረግ ለቢዝነስ ፐርፐዛችሁ መጠቀም ትችላላችሁ ልላችሁ ፈልጌ ነው። ለዚህ ቻናል አዲስ ከሆናችሁም ሰብስክራይብ አድርጋችሁ ኮሚኒቲን ጆይን አድርጉ። ቴንኪዩ። በሌላ ቪዲዮ እንገናኛለን። ባይ ባይ።